ሃኪንግ ወይም ደግሞ ሳይበር ሴኩሪቲ መማር ፈልጋችሁ ነገር ግን ከየት ጀምራችሁ መማር እንዳለባችሁ እንዲሁም ደግሞ እንዴት አድርጋችሁ መማር እንዳለባችሁ ካላወቃችሁ በቀላሉ ከቢጊነር ሌቭል አንስቶ እስከ አድቫንስድ ሌቭል ድረስ መማር የምትችሉበትን አሪፍ የሆነ ዌብሳይትን በዚህ ቪዲዮ ላይ እናያለን። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። አሁን በቀጥታ ወደ ቪዲዮ ነው። እሺ ተመልካቾቼ እንደምታውቁት በአሁኑ ጊዜ ላይ ሳይበር ሴኩሪቲ፣ ማሽን ለርኒንግ፣ ዴታ ሳይንስ እንዲሁም ደግሞ አርቲፊሻል ኢንተለጀንስ በጣም ተፈላጊ የሚባሉ የትምህርት ዘርፎች ናቸው። ነገር ግን እነዚህን የትምህርት ዘርፎች በኢትዮጵያ ውስጥ ሆናችሁ ለመማር በመጀመሪያ ዲግሪ ማለትም በኮምፒውተር ሳይንስ፣ በሶፍትዌር ኢንጂነሪንግ እንዲሁም ደግሞ ከቴክኖሎጂ ጋር ሪሌትድ በሆኑ ሳይንሶች መማር ይኖርባችኋል። ነገር ግን ማናችሁ ብትሆኑ በቀላሉ ከቤታችሁ ሆናችሁ ወጪ ሳታወጡ መማር የምትችሉባቸው በጣም ብዙ አይነት ፕላትፎርሞች አሉ። ከነዛ ፕላትፎርሞች ውስጥ አንዱ ዩቲዩብ ነው። በዩቲዩብ ላይ በሃኪንግ እንዲሁም ደግሞ በሳይበር ሴኩሪቲ ዙሪያ የተሰሩ የተለያዩ ቪዲዮዎች አሉ። እነዛን ቪዲዮዎች በመጠቀም ራሳችሁ ማስተማር ትችላላችሁ። ከዛም በተጨማሪ ደግሞ በጣም ብዙ አይነት ዌብሳይቶች አሉ። ከነዛ ዌብሳይቶች ውስጥ በዚህ ቪዲዮ ላይ የምንመለከተው TryHackMe የሚባለውን በጣም አሪፍ የሆነውን ከቢጊነር ሌቭል አንስቶ እስከ አድቫንስድ ሌቭል ድረስ ስቴፕ ባይ ስቴፕ ሃኪንግን እንዲሁም ደግሞ ሳይበር ሴኩሪቲ መማር የምትችሉበትን ዌብሳይት ይሆናል። ይህንንም ዌብሳይት አክሰስ ለማድረግ በቀላሉ በስልካችሁ ላይ ወይም ደግሞ በኮምፒውተራችሁ ላይ በሚገኝ የኢንተርኔት ብራውዘር ላይ ትገባላችሁ። የኢንተርኔት ብራውዘራችሁ ላይ ከገባችሁ በኋላ ሰርች ባር ላይ በመሄድ TryHackMe ብላችሁ ሰርች ታደርጋላችሁ። TryHackMe ብላችሁ ሰርች እንዳደረጋችሁ እዚህ ጋር የምታገኙትን TryHackMe ሳይበር ሴኩሪቲ ትሬኒንግ የሚለውን ይህን ትጫናላችሁ። በመቀጠል ወደምታዩት የTryHackMe ዌብሳይት ኢንተርፌስ ይወስዳችኋል ማለት ነው። የዚህን ዌብሳይት ሊንክ በዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። ከዛ ላይ ማግኘት ትችላላችሁ። ልክ ወደ ዌብሳይቱ እንደገባችሁ ለመጀመሪያ ጊዜ ከሆነ የምትገቡት ሳይን አፕ ማድረግ ይኖርባችኋል። ስለዚህ ሳይን አፕ ለማድረግ እዚህ ጋር መታችሁ ጆይን ፎር ፍሪ የምትላለች ይህን ትጫናላችሁ። እንደምታዩት የዩዘር ኔም እና የፓስወርድ ማስገቢያ ፎርም ያመጣላችኋል። ይህን ፎርም ከሞላችሁ በኋላ በቀጥታ ወደ ዌብሳይቱ ያስገባችኋል ማለት ነው። እኔ ከዚህ በፊት የከፈትኩት አካውንት ስላለ በቀጥታ ወደ እሱ አካውንት ይወስዳችኋል። እንደምትመለከቱት ይሄ የኔ አካውንት ነው። እዚህ ጋር የምታዩቸው ኮርሶች ኢንሮል ያደረኳቸው ኮርሶች ናቸው። ለእናንተ እነዚህ ነገሮች ላይመጡላችሁ ይችላሉ። ነገር ግን እዚህ ጋር በቀኝ በኩል የምታዩቸው ነገሮች በሙሉ ለእናንተ የሚኖሩ ነገሮች ናቸው። ከዛ በተጨማሪ የምታዩት ኢንተርፌስ ለጀማሪ በጣም ቀላል የሆነ ማንኛውም ሰው በቀላሉ ኮርሶችን መማር የሚችልበት ኢንተርፌስ ነው። እዚህ ጋር የምትመለከቱት እዚህ ጋር ስተዲ ያደረግኩት በዚህ ሳምንት ውስጥ ያነበባችሁት የተዘጋጃችሁት ካለ በደቂቃ ያስቀምጥላችኋል። ከዛ በተጨማሪ ደግሞ እዚህ ጋር በአጠቃላይ በዚህ ፕላትፎርም ላይ የሚማሩት ደረጃ ይሰጣችኋል። እኔ እንደምታዩት አሁን ያለሁበት ደረጃ 137969 ነኝ። በዚህ ትምህርት ላይ ማለት ነው በሃኪንግ እንዲሁም በሳይበር ሴኩሪቲ ትምህርት ላይ ካሉት 15% ቶፖች ውስጥ ነው የምካተተው። እነዚህም እንዳልኳችሁ ስተዲ በምታደርጉበት ጊዜ ደረጃ የሚሰጣችሁ ሌቭል ነው። በተለያዩ ሀገራቶች ከተለያዩ ዓለማት ላይ የሚማሩ ተማሪዎች አሉ። እነዛን ተማሪዎች በሚዘጋጁበትና በሚሰሯቸው ፕራክቲስ በሚያደርጓቸው ታስኮች መሰረት ግሬድ ይሰጣቸዋል እንዲሁም ደግሞ ራንክ ይሰጣቸዋል ማለት ነው። ከዛ በተጨማሪ እዚህ ጋር የምታዩት ሪፈር ዩር ፍሬንድ የሚል አለ። እዚች ጋር ሰው በጋበዛችሁ ቁጥር እና ደግሞ ሰዎች ወደዚህ ዌብሳይት አስገብታችሁ የፕሪሚየም ዩዘር ሲሆኑ ወይም ደግሞ ክፍያ የሚጠይቁ ኮርሶች አሉ። እነዛን ኮርሶች ከፍለው መማር የሚችሉ ሰዎች ስትመዘግቡ $5 ለእናንተም እንዲሁም ደግሞ ለጓደኞቻችሁም መስጠት የምትችሉበትን ሪፈራል ሊንክ እዚች ጋር ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ እዚህ ጋር ወርክ ስፔሶች አሉ። ከተለያዩ ሰዎች ጋር መስራት የምትችሉባቸው ጥያቄዎች አሉ። የሚሰሯቸው ጥያቄዎች እዚች ጋር ቫልዩ ይሰጣቸዋል። ይሄ ቫልዩ በጨመረ ቁጥር የተለያዩ ኮርሶችን በነፃ ማስከፈት ትችላላችሁ ማለት ነው፣ ገንዘብ ሳትከፍሉ ማለት ነው። ከዛ በተጨማሪ ደግሞ እዚች ጋር አክቲቪቲያችሁን፣ ኢቨንቶችን፣ እያንዳንዱ የተሳተፋችኋቸውን ነገሮች እዚች ጋር እንደ ካላንደር መዘግቡበት ነው። እንደምታዩት አሁን ከዚህ 3 ወር በፊት እዚህ ዌብሳይት ላይ አልተማርኩኝም። ለዛ ነው እንደዚህ የምታዩት ባዶ የሆነው። ከዛ በተጨማሪ ደግሞ እዚህ ጋር የምታዩት ሌቭል ይሰጣቸዋል። የሃከር ሌቭል አላቸው። ከሌቭል 1 አንስቶ እስከ አድቫንስድ ሌቭል ድረስ እያንዳንዱ ስም አላቸው። አሁን ያለሁበት ሌቭል 8 ነው። ሌቭል 8 ላይ ሃከር የሚባል ስም ነው የሚሰጣችሁ። ገና እሱንም አቺቭ አላደረኩትም። ልክ ይህንን 4000 ፖይንት አቺቭ እንዳደረኩኝ ሃከር የሚለው ስያሜ ይሰጠኛል ማለት ነው። ከዛ በተጨማሪ ፍሬንዶችን መጋበዝ ትችላላችሁ። ልክ እንደዚሁ የተለያዩ ሩሞች አሉ፣ ሃክ መደረግ የሚችሉ የተለያዩ የሲቲኤፍ ጨዋታዎች አሉ። የተለያዩ ሩሞች ተሰጥቷችሁ እነዛን ሃክ አድርጋችሁ እንድትገቡ የሚያስችላችሁ ከተለያዩ ፍሬንዶች ጋር ሆናችሁ እነዛን ነገሮች መጫወት ትችላላችሁ። ከዛ በተጨማሪ ደግሞ እዚች ጋር የስኪልስ ማትሪክስ አሉ። ትምህርቶችን በተማራችሁ ቁጥር ምን አይነት ስኪል አገኛችሁ የሚለውን ነገር በእንደዚህ አይነት ግራፍ ያስቀምጥላችኋል ማለት ነው። እንደምታዩት በጣም አሪፍ የሆነ ለመማር የሚጋብዝ አይነት ኢንተርፌስ ነው ያለው። ምንም አይነት መምህር ሳያስፈልጋችሁ ራሳችሁን ማስተማር የምትችሉበት ዌብሳይት ነው ማለት ነው። እንደምታዩት እዚች ጋር ደግሞ የተለያዩ ሜኖች አሉ። አሁን እንደምታዩት ዳሽቦርድ ነው ያለነው።
እዚች ጋር ለርን የምትላለች ለርን የሚለው ሜኑ በምንጫንበት ጊዜ እንደምታዩት ለርኒንግ ፓዙን ታገኙታላችሁ። ምን መማር እንዳለባችሁ እንዲሁም ደግሞ የትኛውን መጀመር እንዳለባችሁ ጀማሪ ከሆናችሁ እንዲሁም ደግሞ ያላችሁበትን ሌቨል አይታችሁ እናንተ የትኛውን መማር እንደምትፈልጉ በቀላሉ መምረጥ የምትችሉበት ፓዝ የሚያሳያችሁ ፓርት ነው ይሄኛው። እንደምታዩት እዚህ ጋር አሁን ሬድ ቲሚንግ የሚለው ይሄኛው ኢንተርሚዲየት ሌቭል ለሆኑ የሚሰጥ ትምህርት ነው። ስለዚህ ምንም አይነት ቢግነር የሆነ አንደርስታንዲንግ ሳይኖራችሁ ስለ ሳይበር ሴኩሪቲ ስለ ሃኪንግ ይህንን ትምህርት ባትማሩት ይሻላል ማለት ነው። ቢኮዝ አድቫንስድ ስለሆነ በቅድሚያ መማር ያለባችሁ ነገሮች አሉ ማለት ነው። ከዛ በተጨማሪ እዚህ ጋር የምታዩቸው አሁን እዚህ ጋር እኔ እየተማርኩት የነበረው የኢንትሮዳክሽን ቱ ሳይበር ሴኩሪቲ ጀማሪ ከሆናችሁ እነዚህ ነገሮች መጀመሪያ ሳይበር ሴኩሪቲ ምንድን ነው የሚለውን ነገር መማር ይኖርባችኋል። ይሄ በጣም ኢዚ የሆነ በቀላሉ ጀማሪ የተባለ መማር የሚችለው አይነት ኮርስ ነው ማለት ነው። ከዛ በተጨማሪ ደግሞ እዚህ ጋር ፍሪ ሴኩሪቲ የሚላለ ይሄኛውም እንደምታዩት ሌቭሉ ኢዚ የሚባል ወይም ደግሞ ቢጊነሮች መማር የሚችሉት ኮርስ ነው። ስለዚህ ይህንን በመምረጥ በቀላሉ መማር ይቻላል ማለት ነው። ነገር ግን እንደምታዩቸው አሁን እዚህ ጋር ፐርሰንታቸው 33%፣ 51% ነው። እንደዚህ የሆነበት ምክንያት ምንድን ነው? ክፍያ የሚጠይቁ ኮርሶች አሉ። አንዳንድ ኮርሶች አሉ። እነሱን ያው ስላልከፈልኩኝ ነው እነዚህ ባዶ የሆኑት። ሁሉንም በቀላሉ ማግኘት አትችሉም። አንዳንዶች ክፍያ የሚጠይቋቸው አሉ። ሁሉም ነፃ አይደሉም። በጣም ኢንተረስትድ ከሆናችሁ ግን በብዙ ብር የሚጠይቁ አይደሉም። ክፍያዎቹን ከፍላችሁ መማር ትችላላችሁ። ኢቨን ለእነዚህ ዌብሳይቶች ቢከፈል እኔ ይህን ያክልም የተጋነነ አይሆንም ብዬ ማስበው። ቢኮዝ ለተለያዩ ይህን ያክል ኖሌጅ ላናገኝባቸው ብዙ ወጪ የምናወጣባቸው የተለያዩ ኢንስቲትዩሽኖች አሉ። ስለዚህ እዚህኛው ላይ ግን በደንብ አሪፍ የሆነ እውቀት የምታገኙበት እንዲሁም ደግሞ ኮርሶችን ራሳችሁ ሪከርድ አድርጋችሁ የምትይዙበት አይነት ፕላትፎርም ስለሆነ ለእነዚህ በክፈሉ ይህን ያክልም ኪሳራ አይደለም ብዬ ነው የምወስደው። ስለዚህ እንደምታዩቸው አሁን እኔ ይህን ያልወሰድኩት ቪአይፒ ነው የሚለው ክፍያ ይጠይቃል። ከዛም በተጨማሪ እዚህ ጋር የምታዩትም ይህንን ኮርስ አልወሰድኩትም ቢኮዝ ቪአይፒ የሚጠይቅ ስለሆነ። ስለዚህ እናንተም እነዚህ ነፃ ያሉትን ራሱ በመማር በጣም ብዙ እውቀቶችን ማግኘት ትችላላችሁ። እዚህ ዌብሳይት ላይ መማር ከጀመርኩኝ ጊዜ አንስቶ በጣም ብዙ በሳይበር ሴኩሪቲ ዙሪያ ያሉ ኖሌጆችን ማግኘት ችያለሁ። እንደምታዩት በጣም ብዙ አይነት ኮርሶች ነው ያሉት። እነዚህ ለርኒንግ ፓዞች ናቸው። በውስጣቸው በጣም ብዙ አይነት ሞጁሎችን ያካተቱ ለርኒንግ ፓዞች ናቸው። ከዛ በተጨማሪ ደግሞ እዚህ ጋር የምታዩቸው ስፔሲፊካሊ መማር የምትችሏቸው የተለያዩ ቱሎችን እንዲሁም ደግሞ ሶፍትዌሮችን መማር ከፈለጋችሁ ስፔሲፊካሊ መማር የምትችሉበትን እዚህ ጋር ማግኘት ትችላላችሁ። ከነዛ ውስጥ የተውጣጡ ናቸው። እነዚህ ለብቻቸው መማር ከፈለጋችሁ እዚህ ጋር መርጣችሁ መማር ትችላላችሁ ነው። እንደምታዩት በጣም ብዙ አይነት ነገሮች ናቸው ያሉት። ኦልሞስት ከሳይበር ሴኩሪቲ ጋር የተገናኘ ስለ ክሪፕቶግራፊ ከአታኪንግ ኤንድ ዲፌንዲንግ ሰርቪስ በጣም ብዙ አይነት የትምህርት አይነቶች ናሉት። ስለዚህ እናንተ በቀላሉ እዚህ ጋር መታችሁ ስለ እያንዳንዱ ነገር ማወቅ የምትፈልጉትን ነገር በቀላሉ ማወቅ እንዲሁም ደግሞ መማር ትችላላችሁ ማለት ነው። በመቀጠል ደግሞ የምናየው ፕራክቲስ የሚል አለ። እዚህኛው ጋር እንደምታዩት ፕራክቲስ የሚለውን በምትጫኑበት ጊዜ በዚች ጋር የተለያዩ ጥያቄዎች አሉ። ኢዚ የሆኑ እንዲሁም ደግሞ ኢንተርሚዲየት እንዲሁም በዛው ልክ ደግሞ አድቫንስድ የሆኑም አሉ። እናንተ በቀላሉ እዚህ ጋር መታችሁ ኮርሶቹን ከተማራችሁ በኋላ እያንዳንዱ ነገር አንደርስታንድ ካደረጋችሁ በኋላ እዚህ ጋር መታችሁ እያንዳንዱ ነገር የሚሰጣችሁ የተለያዩ ታስኮች እንዲሁ ኩዌስችኖች አሉ። እነዛን ነገሮች ፕራክቲስ ማድረግ ትችላላችሁ። በመቀጠል ደግሞ የምናየው እዚህ ጋር ኮምፒት የምትላለች። ኮምፒት የሚለው ላይ በምትገቡበት ጊዜ ሊደር ቦርድ፣ ኪንግ ኦፍ ዘ ሄድ እና ወርክስፔስ የሚላለን። ሊደር ቦርድ የሚለው ላይ በምንገባበት ጊዜ አጠቃላይ ይህንን ዌብሳይት ላይ አክሰስ የሚያደርጉት እንዲሁም ደግሞ በዚህ ዌብሳይት ላይ የሚማሩ በጣም ብዙ ተማሪዎች አሉ። ከነዛ ውስጥ አንደኛ ደረጃ ላይ የሚገኘው ይሄ ልጅ ነው። እንደምታዩት ዜሮ ዴይ የሚባል ስያሜ ያለው፣ በትራይሃክሚ ላይ ደግሞ ባግ ሃንተር የሚል ስያሜ የተሰጠው ነው። አሜሪካዊ ዜግነት ያለው ነው። እንደምታዩት ምን ያክል ፖይንቶችን እንዳገኘን እዚህ ላይ ታያላችሁ። በጣም ትልቅ ፖይንት ነው። በጣም ብዙ ጨዋታዎችን ፕራክቲሶችን ያደረገ እንዲሁም ደግሞ በጣም ብዙ ኮርሶችን የወሰደ ልጅ ነው። እንዲሁም ደግሞ የተሳተፈባቸው ሩሞች 771 ናቸው። የተለያዩ ሩሞች አሉ እነዚህ ነገሮች የምትማሩባቸው እንዲሁም ደግሞ የተለያዩ ጨዋታዎችን ወይም ደግሞ የተለያዩ ፕሮብሌሞችን ሶልቭ በምታደርጉበት ጊዜ እነዛን ሩሞች አቺቭ እያደረጋችሁ የምትሄዱ። ስለዚህ በጣም ሰፊ ነው። ይሄ በጣም 770 የሚባለው በጣም ብዙ ሩም ነው። ይህንን በማድረጉ ነው ይህንን ደረጃ ያገኘም። እንደምታዩት በእያንዳንዱ ደረጃ ላይ የተቀመጡ አሉ። እዚህ ጋር ማየት ትችላላችሁ። እንዲሁም ደግሞ እዚህ ጋር መተን በቀላሉ ኢትዮጵያ ውስጥስ ምን አይነት ሰዎች ናቸው እዚህ ላይ የሚሳተፉት የሚለውን ለማየት እዚህ ጋር መታችሁ ካንትሪ ሰርች ላይ ኢትዮጵያ ብላችሁ ሰርች ታደርጋላችሁ። ኢትዮጵያ ብላችሁ ሰርች እንዳደረጋችሁ እዚህ ጋር የምታዩት ደረጃ ይነግራችኋል። አሁን እንደምታዩት ዩ አር ራንክ 91 ይለኛል። እኔ ካሉት በአጠቃላይ ኢትዮጵያ ውስጥ ካሉት ዩዘሮች ውስጥ 91ኛ ደረጃ ላይ ነው የምገኘው። የእናንተንም ራንክ እዚህ ጋር በቀላል ማየት ትችላላችሁ። እዚህ ጋር ደግሞ አንደኛ ደረጃ ላይ የሚገኘው የምታዩት ቱራ የሚባለው ልጅ ነው። ይሄ ልጅ ጆይን ያደረጋቸው ሩሞች 424 ነው። የቅድሙ አንደኛ በአጠቃላይ ከሚጠቀሙት 771 ነው። በጣም ትልቅ ነው እሱ። የዚህኛውም ኢትዮጵያዊውም 424 ነው። በጣም አሪፍ ነው።
ፖይንቶች ደግሞ ያገኛቸው 65669 ፖይንት አግኝቷል። ይህም በጣም አሪፍ የሚባል ፖይንት ነው። ከዛ በተጨማሪ ሌሎች በደረጃ ያስቀመጣቸው ልጆች አሉ። ስምም እንደምታዩት አሁን እዚች ጋር ጋድ የሚል ስያሜ የተሰጠው ቱራ እንዳልኳችሁ ደረጃችሁ ከፍ ባለ ቁጥር የሚሰጣችሁ ስያሜ አለ። እነዚህንም ደግሞ ስያሜዎች የተለያዩ ሰርቲፊኬቶች ስለሚሰጧችሁ በተለያዩ ፕላትፎርሞች ላይ አፕሎድ በማድረግ ራሳችሁን የበለጠ ስኪል እንዳላችሁ ማሳየት ትችላላችሁ ማለት ነው። ብዙዎቻችሁ ደግሞ የምታውቁት በግዕዝ ቴክ ላይ ዩቲዩብ ቪዲዮ መልቀቅ የሚታወቀው ናታንም እዚሁ TryHackMe ላይ ደረጃ አለው። እንደምታዩት በ36ኛ ደረጃ ላይ የተቀመጠው ናታን ነው። እንደምታዩት እዚች ጋር መታችሁ ፕሮፋይሉን ቼክ ማድረግ ትችላላችሁ። ስለዚህ እናንተም በቀላሉ ይሄንን ፕላትፎርም ጆይን በማድረግ የተለያዩ ኮርሶችን በመውሰድ እንዲሁም ደግሞ በተለያዩ የፕራክቲስ ቴስቶች ላይ እንዲሁም ደግሞ ሩሞች ላይ በመሳተፍ የራሳችሁን የሳይበር ሴኩሪቲ የሃኪንግ እንዲሁም ደግሞ ከዛ ጋር ሪሌትድ የሆኑ ኖሌጆችን ማግኘት ትችላላችሁ። እንዲሁም ደግሞ ራሳችሁን ማሳደግ ትችላላችሁ። እንዲሁም ደግሞ በቀላሉ የተለያዩ ሰርቲፊኬቶችን እንዲሁም ደግሞ የተለያዩ ግሬዶችን በማግኘት የራሳችሁን ፕሮፋይል በዚህ መልኩ መገንባት ትችላላችሁ ማለት ነው። ከዛም በተጨማሪ ደግሞ እዚህ ጋር መታችሁ አዘር በሚሉት ቦታዎች ላይ የተለያዩ የምታገኟቸው ነገሮች አሉ። እነዚህ ነገሮች ራሳችሁ ገብታችሁ ቼክ ማድረግ ትችላላችሁ። ሪሶርሶች አሉ። እንዲሁም ደግሞ የተለያዩ በዓላት በሚመጡበት ጊዜ የተለያዩ ቅናሾች ይደረጋሉ። የሚከፈቱላችሁም የተለያዩ የትምህርት ኮርሶች አሉ። እነዛንም በቀላሉ አክሰስ ማድረግ ትችላላችሁ ማለት ነው። ይሄ በጣም አሪፍ የሚባል ዌብሳይት ነው። ራሳችሁን ማስተማር የምትፈልጉ ከሆነ በጣም አሪፍ የሆነ ዌብሳይት ነው። እኔም ተጠቅሜበት በጣም ብዙ እውቀቶችን ያገኙበት፣ በጣም ኢንተረስቲንግ የሆኑ ትምህርቶችን የምታገኙበት፣ የሚያስደምሙ አይነት እውቀቶችን የምታገኙበት የመማሪያ ዌብሳይት ነው። እኔ በጣም እንድትማሩ ሰጀስት ከማደርገው አንዱ ዌብሳይት ነው። ስለዚህ እናንተም በቀላሉ እዚህ ዌብሳይት ላይ ገብታችሁ ቼክ እንድታደርጉት እንዲሁም ደግሞ የተለያዩ እውቀቶችን ጌን እንድታደርጉ ሰጀስት አደርጋችኋለሁ። በቪዲዮ ላይ ሀሳብ እንዲሁም ጥያቄ ካላችሁ በኮሜንት ሴክሽን ላይ አሳውቁኝ። ይህም ቪዲዮ ለብዙ ሰዎች እንዲደርስ ላይክ እና ሼር ማድረጋችሁ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቱን በመጫን በየጊዜው የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።